እንግዲህ ማስተዋቂያው ላይ ለማየት እንደቻል ነው የውድድር መስፈርቶቹ በተለይ በጣም ቀላሎች ናቸው አይደለም የዩቲዩብ መጀመሪያ ዩቲዩብ ቻናል አሱና ቲቪ ሰብስክራይብ ማድረግ ይኖርብናል ሁላችንም ሰብስክራይብ ማድረግ ይኖርብናል ይሄም ደግሞ የሚስኩሱና ፕሮግራሞችን ጨምሮ የሼህ አቡበከር ድርሶችን ጨምሮ የሌሎችን ፕሮግራሞች ሲለቀቁ ወዲያውኑ እንዲደርሰን ያደርጋል በጊዜው በትኩሱ እንድንካፈለው ያደርገናልና የሱና ቲቪ የዩቲዩብ ቻናልን እንዲሁም ደግሞ የፌስቡክ ገጽንም ላይክ ማድረግ ነው ይሄ በጣም ቀላል ነው የ30 ሰከንድ ስራ ነው ዩቲዩብ ላይ ገብቶ ሰብስክራይብ ማድረግ እንዲሁም ደግሞ ፌስቡክ ላይ ሄዶ ደግሞ ላይክ ማድረግ ነው ያም ደግሞ ለነሱ ነው ጥቅሙ አሱና ቲቪ ላይ የሚለቀቁ ፕሮግራሞች አብዛኛው ጥቅሙ ለተመልካቾች ለተመልካቾች ወደ ራሳቸው ይመጣላቸው ስለዚህ የውድድር መስፈርቱ ይሄ ነው በትክክል አሁን በተቀጣይ የምናልፈው በዚህ ሰሞን አነጋጋሪ ስለነበረው የሙሐመድ ሙሰማ መንዙማ ይሆናል ማለት ነው ያው የሙሐመድ ሙሰማ መንዙማ ሙሐመድ ሙሰማን በእርግጥ ከዚህ በፊት እናቀዋለን ሙሐመድ አህመዶን ጀምሮ ዋሲዕ አልከረምን ሰይዲን ያመጣልን የመንዙማውን እንግዲህ የመንዙማን ሂደት አንድ ስቴፕ ከፍ ያደረገው ቀየረው ከክሊፑ ማንስቶ ቀየረው ያደረገው በጣም ምርጥ ማዲያችን ነው እንግዲህ ከሱ ማሁን ያለው ሐረም ነው መዲና ነው ያለው ለዑምራ ሄዶ ነበር አሁን መዲና ይገኛል እሱም ከመዲና እንግዲህ ላይቭ ላይ ስላለው ጉዳይ እናወራዋለን ማህበራዊ ሚዲያ ላይ እንግዲህ ከሚታወቁና ማህበራዊ ሚዲያን በመንዙማው አካባቢ እስላማዊ ጉዳዮች ላይ አስተያየት በመስጠትም ከሚታወቁት ከሐጂ ሙሐጀር ዲኖ ጋር በስልክ ቆይታ እናደርጋለን ስለዚህ ጉዳይ ወደ ቀጥታ ወደ ፕሮግራሙ ማለፍ ይኖርብናል ማለት ነው ያው ስለዚህ በመጀመሪያ ሐጂ ሙሐጀር ዲኖ ነው የምናገኛቸው በሚዲያው ዘርፍ ላይ እንዴት ተነበረ ሁኔታው እንዴት ተከላከሉት የሚለውን ነገር እስኪ እነሱን እናገኛቸውና ከነሱ ጋር ቆይታ እናድርግ የተከበራችሁ የሚስኩሱና ፕሮግራም ተመልካቾቻችን ጣቢያው አሱና ቲቪ ነው እንደቀጠልን ነው አሁን ደግሞ በዚህ ሰሞን ባለፈው ሳምንት እኛ ማስተዋቂያ ይሰራናልለት የሙሐመድ ሙሰማ መንዙማ ወይም ነሽዳ የተለቀቀበት ሳምንት ነበርና መንዙማው ከተለቀቀ በኋላ ይቅርታ ነሽዳው ከተለቀቀ በኋላ በርካታ አስተያየቶች በማህበራዊ ሚዲያ ላይ ሲዘዋወሩ ነበር አዎ በጣም ብዙ አስተያየቶች ሲዘዋወሩ ነበር እኛ ማይተናል ነገር ግን ጠቅለል ባለመልኩ በኋላ ላይ ደግሞ ሙሐመድ ሙሰማንም እናገኛለን ያለው መዲና ነው ለዑምራ ሄዶ ነው ያለው እንግዲህ ጉዳዩ አስቸኳይ ስለሆነ እሱንም ከመዲና ላይፍ እናስገባዋለን ከዛ በፊት ግን ማህበራዊ ሚዲያ ላይ ምን እየተወራ ነው ስለ ሙሐመድ ሙሰማ መንዙማ የሚለውን ዳሰስ እንዲያደርጉልን አንድ እንግዳ ስልክ ላይ ጋብዘናል ማለት ነው ሙሐጀር ዲኖ ይባላሉ በተለይ በማህበራዊ ሚዲያ ላይ ማዲሆችና መንዙማን የሚያጠለሹ ሰዎችን በመልስ ትክክለኛ ማብራሪያ በማድረግ ይታወቃሉና እሳቸውን ጋብዘር ግን እንመለስ አሰላሙ አለይኩም ወአለይኩም ሰላም ወራህመቱላሂ ወበረካቱ በርግጥ ስማችሁን አስተዋውቅ ያለውኝ በማህበራዊ ሚዲያ ላይ እንግዲህ ማዲሆችና መንዙማን በሚደረግበት እንግዲህ መጥፎ አስተያየት ላይ መልስ በመስጠት ተታወቃላችሁና በቅርብ የወጣው ያ ረሱላህ ሁለት የተሰኘው የሙሐመድ ሙሰማ ነሽዳ ላይ ብዙ አስተያየቶች ማህበራዊ ሚዲያ ላይ ሲናፈሱ አይተናልና እነዚህን እስቲ ጠቅለል አድርጋችሁ ንገሩን ትክክል ነው ሰሞኑን ሚዲያም በሙሉ የሚዲያ ሽፋን እንደውም በጣም በስፋት አግኝቷል ማለት ይቻላል እንደውም ሰዎቻችን ወጣቶቻችን በአለም ላይ እንደምናየው በርካታ እስላሞችን ያው የደረሰባቸው ሙሲባ አለ በዱዓም በተለያየ ነገር ማገዝ ሲገባል እንደ ሞሮኮ አይነት 100% ሙስሊሞች አሉ እዚህ ሊቢያ አካባቢ የተከሰተ ያው እንትን አለ አሁን ንፋስና ጎርፍ አለቀዎች አሉ ከነሱ በላይ ወደ 6000 ሙስሊም ያለቀ አንዲትን ነገር መዝዙ አውጥቶ የሚዲያ ርዕስ አድርጎ በፌስቡክ በቲክቶክ በእንትን በይቱ ሁሉ ማህበራዊ ሚዲያ ላይ በጣም ሲቀጠቀጥ ሲፈተፈት ነበር እዛ ላይ ያው በርካታ ወንድሞችም ገብተዋል እነሱ ምላሽ ሰጥተዋል ነገሩ እኛ ብዙ እንትን አላልነውም ይናህል እንደተወራው ያስተቻል ብለን አላየነውም
اوكي لمن بتلعين كامتات بفيت سماشو توبينال اندورو مينيا مادير ليو ليو نور سين اي لاف يو ليو ليو يالو منزومون اقربو تاع لامتات عندهم سؤال تشوف بركات ليلوش دومو لمات موكري نبر تلايو ماليزيا كابي فيليبين كابي مولي سيكار ወጣቶች ተደራጅተው ቲሸርት በማሳተም አንድ ፊደል አንድ ቲሸርት ላይ በማሳተም we are love muhammad i love you muhammad የሚሉ የተለያዩ ጽሁፎችን አደባባይ ላይ ለብሰው ይታያሉ። ካሁን ቀደም ማለት ነው አንድም ሰው የተቸ የለም። ምናልባት በአማርኛ መጠቀም ነበረበት ከተባለ አማርኛ መጠቀም ነበረበት ያ የልጁ ፍላጎት ነው። ሁለተኛ ደግሞ ወዶታሎ ከማለት ውጪ ምን ሊል ነበር? እኛ ሰሞኑን ስንነጋገርበት እነ መዋዝም ገብቶ ነበር የተለያየ ሚዲያ ላይ ነው ስላይ ሲሰጡ ነበር ሌሎች ወንድሞቻችንም አንዳንዶቹ ደግሞ ሆቶ ነው ይሄን ነገር ሲያጠለጥሉት ነበር። ነገር ግን በሁለት አንግል ነው ያየሁት እኔ አንድ አይ አሳንሶ ጠራቸው ሚል አካል ካለ ምናልባት ከዚህ የተሻለ ቃል ካለ ጥሩ ነው የተሻለውን ቃል መምረጥ ነበረበት። ለምሳሌ ዑለማዎቻችን ማዲሆቻችን እንትኖች ዳዮቻችን ብዙ ጊዜ ስለ ነቢያችን ሲራሲ ነግሩን ሳባዎች የገለጹበት ምንድነው አባቴ እናቴ ምራሴን ነፍሴ ማለት ነው ፊዳ ሁሉት ያሉ ነበር የሚገልጿቸው በዛ ልካል ተመጣ እንትና አልመጠለም ያስኬዳል። ግን ልጁ በመሰረው መንገድ በመሰረው ብቻ አይደለም ይህናህል ነቢያችን አልክሰሰም ባልወረደ መልኩ ገልጿቸዋል። አማርኛ ማዕከል እንግሊዝኛ መጠቀሙ ምናልባት አዲስ ስለሆነ ያንን ለሰው ለማህበረሰቡ እሱም ራሱ ምላሽ ይኖረዋል ብዬ ጠብቃለሁ። እኔም ስደውልም ሳፈላልገው መዲና እንደሆነ ነው የሰማሁት። መሐመድ ሙሰማ ደግሞ በጣም የሚገርም ነገር እኛ ለሱ ጥብቅና ለመቆም ሳይሆን ጠንከር ጠንከር ያሉ ከአሁን ቀደም ሚዲያውን በሙሉ መውሊድ ቦታዎችን በሙሉ ያነቃቃ ልጅ ነው። መንዙማን በርካታ ወንድሞቻችን አሉ። አንዱ ስንተርቼ ሌላውን ላለመተው እንደው በቅርብ ጊዜም እንደው በጣም ነቢያችን ለኤክሰለንስ የመደቡ መመደብ ብቻ አይደለም። በነገራችን ላይ ማየት ያለብን መንዙማ መመደብ ብቻ አይደለም። በሰማኸው ቁጥር ሸሪያን ያስተምርሃል። በሰማኸው ቁጥር ነቢያችን ለኤክሰለንስ ምን እንደሰሩ ሲራቸውን ይነግርሃል። በሰማኸው ቁጥር የነቢያችን ውዴታ ፍቅር ልብ ላይ ያድራል። በሰማኸው ቁጥር ውስጣቸው ክልክል ነገራቶችን በሙሉ ያስተምረሃል። መንዙማ ዝም ብሎ ጨፈረ መንዙማ ብለ ልቤ ደልቀ መውጣት አይደለም። ዑለማዎቻችን ካሁን ቀደም መንዙማን እንዴት ነበር የሚጠቀሙበት? አብሬት ብትሄድ፣ ዳና ብትሄድ፣ አናጂና ብትሄድ፣ ጫሌ ብትሄድ፣ ሌላ ሌላ ሸሪዓ ትምህርት እኮ ያስተማሩት እኮ በማይፈቀድበት በአጼዎቹ ስርዓት በመንዙማ ነው። ኑር ሁሴን ወደ ባሌ እንደገቡ እኔ ያው ምንም ምናልባት ማጀድ ዲኖ በርካቶች ሊያውቁት ይችላሉ እና አላቅም ብዙ ቦታዎች ላይ አንድ ዘዲን መሐሙድ የሚባል ወንድማችን ጋዜጠኛ ከእሱ ጋር በርካት 16 ዓመት ሰርተናል። ስለ መንዙማዎች ብዙ ሰርተናል። መንዙማዎች ዲን የተላለፈው በመንዙማ ነው። እንደአሁኑ መስጊድ መሰባሰብ፣ አደባባይ ለመስገድ፣ አደባባይ ለጀለቢያ መልበስ፣ አደባባይ ላይ ዲንን ስርዓትን ማራመድ፣ አደባባይ ለመውሊዶችን ኢድ ሰላቶችን መስገድ ባልነበረበት ሰዓት ላይ በአመት አንድ ጊዜ በመንዙ መሰበብ ነበር የሚያስተላልፉት መውሊዱን አድርገው። ኑር ሁሴን ባሌ በገቡበት ሰዓት ሄጄ ቦታው ላይ ተገኝቼ አባቶች፣ የሃይማኖት አባቶች እንደጠየኳቸው የዘፈንና የጭፈራ ስርዓት የነገሰበት ቦታ ነበር። አንድ ጊዜ ለእኔ እድሉን ስጡኝ ብሎ አሉ ኑር ሁሴን። ከዛ በኋላ ሰጧቸው። ሰርግ ላይ ነበር የተገኙታሉ። ከዛ በአረብኛ አላህ አንድ ነው አይወልድም አይወለድም፣ በቀን አምስት ወቅት ሰላት መስገድ ፈርድ ነው፣ በአመት አንዴ ረመዳን ጠብቆ መጾም ግዴታ ነው በሙስሊም በወንድም ላይ እያሉ ነው በአረብኛ እየገጠሙላቸው። ባሌን አሁን የመንዙማ ስታይል ከባሌ ጭፈራ ጋር የሚመሳሰልበት ምክንያት አንድ ይሄ እንደሆነ ተነግሮኛል። እና አብሬት አካባቢ ስትሄድ በመንዙማ ነው ብዙ ነገር የተላለፈው።
ሰውዮ መንዙማውን ያዳመጠ አለዛ ዝም ብለ ዳሁኑ ኢማን በማይገባበት ባልገባው ሰዓት ሰውዮ ዲን በማያቅበት ሰዓት ስለ ሸሪዓ በማያቅበት ሰዓት አላህን በማያቅበት ሰዓት ዝም ብለ ዳዋን አድርግለት ትሎ ከብቶች ጋር ሸጋ ብሎ ሊሄድ ይችላል ስለ ዲን አያቀም ስለዚህ ይሄ መንዙማ ዝም ብለን ተነስተን እናጥለጥለው ማደለም ኦኬ ዝም ብለን ተነስተን ደሞ መንዙማ ስለቻልክ ግጥም ስላለ ብቻ መንዙማው መታወጣው ማደለም በትክክል አሁን ሙሰማን ከደቂቃዎች በኋላ ኢንሻአላህ እናገኘዋለን እሱ ላይ በደንብ ማብራሪያ ይሰጥልናል ኢንሻአላህ በእናንተ በኩል ግን ያደረጋችሁት ማህበራዊ ሚዲያው ላይ ከመንዙማ ጋር በተገናኘ ከስራው ጋር በተገናኘ ያው ማብጠልጠሎች ቢኖሩም እነሱን በተወሰነ መልኩ ተከላክላችሁልናል ማለት ነው። እውነት ነው። ምንድነው ያደረግነው እኛ አሁን ምንድነው ይሄ መንዙማው ሲተለጠጥ አብዛኛ መንዙማ ቤተሰቦች አይደለም ያብጠለጠሉት። በማወቅም ባለማወቅም እዚህ ሚዲያ ውስጥ ተሳትፈዋል። ግን አብዛኛ እኔ አካውንታቸውን አቃለሁኝ። በቅርብ ርቀት በስራ ማጋሮች ናቸው። ከስራም ጋር ከነሱ ጋር በስራ በተለያየ ስራ ግንኙነት እገናኛቸው ነበር። አብዛኛው መንዙማ ቢዳ ነው حرام ነው 4 ነጥብ መውሊድ ማክበር አይበቃም 4 ነጥብ ሲሉ የነበሩ ልጆች እንዴት ብለው ርዕስ ከፈቱልን። ያችን ርዕስ እናስፋፋ በሌላ አካውንታቸው ደግሞ ሌላ ደግሞ ዩቲዩብ ላይ ያዋሩናል። እዛች ጋር ደግሞ አንተ ስትናጭ ደግሞ እንደገና ደግሞ ኢንስታግራም ላይ መጥቶልሃል። እዛ ጋር ከፍትና ደግሞ እዚህ ጋር ይመጡልሃል። ለነሱ ትልቅ አጀንዳ ነው ያላቸው። ስለዚህ ያላወቀን እኛ ሙስሊም ወንድሞቻችን ዩረስ ከተባለ እኮ ማህበራዊ ሚዲያ ላይ እኮ ከቴሌግራም ልናወርድ ይችላል ከዩቲዩብ ላይም ሊወርድ ይችላል ተሰቃቅሎ ሊወጣ ይችላል። ግን ወንድምህን ቢሳሳት እንኳን ለታረመውና ለታስረዳው እንጂ ወደ ገደል ከተውና ቀደም ሲመጣው መሻየን ስራ ልታጠለሽ አይደለም። ስለዚህ አድፍቶ የተቀመጡ ሰዎች አሉ ነው ይያልኩ ያለሁት። እነሱ አጀንዳ ሰጠናቸው እኛም ገብተን አራገብ ነው ነው በትክክል በለ ማለት ፈልጌ ነው። በጣም እናመሰግናለን ሐጅ ሙሃጅር ኢንሻአላህ። እንግዲህ መሐመድ ሙሰማም ደግሞ በጉዳዩ ላይ የሚሰጠውን መልስ አብረን እንከታተላለን። ለሰጣችሁን ማብራሪያ እጅግ በጣም አድርጌ አመሰግናለሁ። እኔም በጣም አመሰግናለሁ ለዚህ ለሙስሊሙ ማህበረሰብና ለማዲሆቻችን ወጣት ማዲሆቻችን ማስተላለፍ የምፈልገው ነገር አለ ማለት ነው። እሺ አይነት ትችቶች ድጋሚ እንዳይከሰቱብን መንዙማ ግጥም ከመውጣቱ በፊት ለዑለማዎች አሉ ለዑለማዎች ጋር ቀርቦ እንዲያስተችፉና ከዛ በኋላ ደግሞ ምንድነው የሚተቸው አካል ደግሞ እንደዚያ ሚዲያ ላይ ወጥቶ ደግሞ የሚተቸው አካል ማን ነው ብላችሁ ነው ምላሽ መስጠት ያለባችሁ እንጂ መደንገጥም የለባችሁ የሚል መልእክት ለማስተላለፍ ነው። እሺ በጣም እናመሰግናለን። መልካም መውሊድ ይሁንላችሁ። ባረከላሁ ፊኩም። ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ። እንግዲህ ከሳቸውም ለመከታተል እንደሞከር ነው የመሐመድ ሙሰማ መንዙማ ብዙ እንትኖች አስነስተዋል። ነገር ግን ከባሌ ወይም ከባሩ አካባቢ ግንኙነት ስላለው መንዙማው ከዛ ጋር ተያያዘ ሊሆን ይችላል ብለዋል። እንግዲህ መሐመድ ሙሰማ ደግሞ በቀጣይ የሚለውን እንሰማለን። መሐመድ ሙሰማ ከመዲና እናገኘዋለን ማለት ነው። ካፍታ ቆይታ በኋላ ከመሐመድ ሙሰማ ጋር ተመልሰን መጣለን። በያላችሁበት አብራችሁን ቆዩ። السلام عليكم ورحمه الله وبركاته حبيبي ديننا. وعليكم السلام ورحمه الله وبركاته ديننا ني الحمد لله ديناتل الحمد لله ياو باكال لناغنيه سلالچالن يجد بفيديو كول ماجدت نبربن حبيبي عمره ما تشيدك ما تشيست تملساله او باكال سنغنن عمره አንድ ከአስር ቀን ከአስራ አንድ እንደዛ አካባቢ ቀን ኦኬ አንድ ቀን እንደዛ አካባቢ ከሄድኩኝ ኢንሻአላህ ከአምስት ቀን ምናምን በኋላ መለሳለሁ። አልሐምዱሊላህ ወፈቀን። በጣም ጥሩ ማሚዬ። እንግዲህ አሁን የተገናኘ ነው ስለ ያ ረሱላህ ሁለት ነሺዳ ከተለቀቀ በኋላ እንግዲህ አንተ እዛ ከሄድክ በኋላ ነው በርግጥ የተለቀቀውና
ከሱ ጋር የተገናኙ ጉዳዮች ልናወራህ ነው። ሌላኛውን ስለአንተ የሚመለከተውን ኢንሻአላህ የመውሊድ ቀን ተገናኝተን በሱ ላይ እናወራለን። ነገር ግን አሁን ያ ረሱላህ ሁለት ከተለቀቀ በኋላ የህዝቡን አቀባበል እንዴት አየሁ ማሚ? መጀመሪያ ከሱ ልጀምር እስቲ። مرحبا يا حزبنا كمان ازي بزو يتركن كان نبرم مدينه سوشيال ميديا منا مستني بزو يلهم اغاطامي هونو نعم بتا سو يلاكلني يلا عند ترو مالا انذاهم دمو مدفو مالا يتمل الناسو يا يوبتا انجل ليلا هونو صاله نعم انذا نعم አንግሉ የተለያየ ነው። የታየበት አንግል የተለያየ ነው። አዎ እነሱ ያዩበት አንግል ሌላ ነው። እኔ ደግሞ አስቤ አላም ያርጌ ሰራውበት መንገር ሌላ ነው። እንደሰው ይለያያል። አዎ በጣም ጥሩ። እንደው ሲለቀቅ መጀመሪያ ከመለቀቁ በፊት እንደዚህ አይነት ነገር ያመጣል ብለህ አስበህ ነበር? ሰው ዘንድ አላ ላ አላስኩም እንደዚህ ጨርሶ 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 ሰው ልክ ከዚህ በፊት እንደነበሩት ነሽዳና መንዙማዎች ወይም ደግሞ እንደ ያ ረሱላህ አንድ ላይ እንደነበረው በበጎ ይቀበሉኛል ብለህ በጥሩ ንያ ነው አንተ ግን የሰራኸው? አዎ በእንደዛ መንገር ነው የሰራሁት። እና ደግሞ እኔ መመጣጣሰንት የሆነ ነገር አዘል እንደሚስተሚያቁ ማህበረሰቡ ያስደስተዋል። ብቻ አላሰብኩትም እኔ አልተበቀም እንደዚህ አይነት መንገድ አለበት። በጣም ጥሩ። እኛም እንደሚስኩስቱና ፕሮግራም እንግዲህ በርካታ አስተያየቶች እንቀበላለን። የባለፈው የሚስኩስቱና ፕሮግራም ላይ ደግሞ መንዙማው ከተለቀቀ በኋላ ያ ረሱላህ ሁለትን አስተዋውቀን ነበርና በጣም ብዙ አስተያየቶችን ተቀበልን። ያው እኛ እዚህ ከመሆናችን አንጻር ቲክቶክ እና ሌሎች መገናኛ ብዙሃን ላይ የሚከታተሉ ሰዎች በርካታ አስተያየቶችን ሲሰጡ ነበርና ከነዛ አስተያየቶች መካከል ትንሽ ሰው ጋር ዘለቀው ላይ ገባችሁ የእንግሊዝኛ ቃል የተጠቀምከት አይ ላቭ ዩ ናትና እንዴት ልታስገባት ቻልክ? ችግር ታመጣለች ብለህ በርግጥ አላሰብክም አንተ? እንዴት ልትገባ ቻለች? ሐሳቡስ እንዴት መጣ? ሚሊዮን እስቲ እናውራ ማሚዬ። مرحبا እቺ ቁጥሩለት ያ ረሱላህ ከመጀመሪያው በፊት የተሰራች ስራ ናት። እኔ ረጅም አመት ያስኳት ስራ ናት። አሽቼ ያስኳት ስራ ናት እና ለግሩፕ ስራ ልትሰራ ነበር መጀመሪያ እና አጋጣሚ ሆነና እንግዲህም እየገፋ ሲመጣ ና ባንዳም ነገር ምክንያት ብቻ ሰርቼ ለለቀው ወሰንኩና ሰራሁት። አይ ላቭ ዩ የምትለው ነገር የዛሬ 15 አመት አካባቢ ይመስለኛል፣ ከዛ በላይም ሊሆን ይችላል የተሰራ ስራ ናት። እኔ ቀይሬያት ነው ቀይሬያት ማለት ወደ ኑር ሁሴን ነው እነሱ የተጠቀሙት። አዎ እኔ ደግሞ ማህበረሰቡ በዛ አይነት መንገድ እንዴ ከብዶ አልብየ አሰብኩና አብል ካሲም ወደ መጥላው ሰጂ አይ ላቭ ዩ መጥላው ነገር ተጠቀምኩ። አይ ላቭ ዩ ማለት ወዳችኋለሁ ሲሆን ማለት እኔ የተለየ መንገድ አይነት አለው ብዬ አላየም። በጣም ግልጽ የሆነሽ ቋንቋ ናት። አመጪም ይሄ ሶሻል ሚዲያስ ተጠቅም ገብተህ ስትነካካ እቺ አይ ላቭ ዩ አድናግራ አይደለም አታደናግርም አይነት። እኔ እንደዛ ይበራስ የተረዳውበት መንገድ እዚህ ዑምራ አሁን እኔ ያየሁት ዓለም አቀፍ ናት። የውጭዎች ይበዛም ብዙ እንግሊዝኛ ነው የሚያወሩት አብዛኛው። ግን ለሀበሻ እቺ አይ ላቭ ዩ ወደዋለሁ ወዳችኋለሁ የምትለዋ ነገር ተከብዳለች ብዬ አላሰብኩትም። የከፋ የረቀቀ ቃልም አይደለችም። ብዙ ምን ተቀማት ካላት ስለሆነች እኔ በእንደዛ አይነት መንገድ አይቼ ነው የሰራሁት።
አዎ በትክክል እንደው ለመጨመር ያህል አንተን በጣም የሚወዱ የሚያከብሩ ወንድም እህቶቻችን ሳይቀር ማሜ የሚያምርበት ወይም ደግሞ ማሜ ሲሰራ የምናውቀውና እኛን የሚያስደስተን በእንደዚህ አይነት አግባብ አልነበረም እና ለነሱ የምትለው ነገር አለህ እንዴ ማሚዬ? አዎ ለነሱ የምለው ነገር አለኝ። እዚህ ላይ የመጣሁት ዓላማ አንደኛ ነገር እነሱ ናቸው ማለት እኔ የሚከታተለዋሉ፣ በጥሩ የሚከታተለዋሉ፣ ወዳጅ አለ። ተያይዘህ የመጣህ ነው፣ ተያይዘን የመጣ ነው ወደዚህ ገባ። ሲደግፈው ኮሜንት ሲሰጡ አንተ እነሱን ኮሜንት ይዘህ እየመጣ እነሱን ያስደስታል ብለህ ነው የመጣኸው እና አመጣጤ አሁን እንዲህ ላይቭ የቀረብኩበት ምክንያት እነሱ ናቸው። አጥፍቼ ከሆነ ኖርማሊ ይሄ ነው መንገዱ። አይ ላቭ ዩ ያልኩበት ምክንያት የተጠቀምኩበት ምክንያት ለነሱ ብዬ ነው የሰራሁት። ኦዲየንስ ሲኖር ነው እኮ ተከታታይ ሲኖር ሰሚ ሲኖርህ ነው አንተም ደስተኛ ሆነ የምትሰራው። አንደኛ ደግሞ ይሄ ማስተማሪያ መንገድ ነው። ነብዩ የግለሰብ አይደሉም፣ ዓለም አቀፍ ናቸው። ሰለላሁ ዐለይሂ ወሰለም ብዙ አይነት ቋንቋ እየተጠቀመ ነው ማህበረሰቡ የሚሰራው። ሁሉም እያንዳንዱ ሀገር ይሰራሉ ስለ ነብዩ ሰለላሁ ዐለይሂ ወሰለም። እነሱ የሚጠሩበት መንገድ አለ፣ ይጠራሉ። ተረዳኝ። እኔ ዓለም አቀፍ ድንገት እንኳን ሆኜ ቢሆን ወይ ደግሞ የሆነ እድል መጥቶ ቢሆን የምትሰራበት ቋንቋ አለ። ተረዳኝ። ያ ሆኖስ ቢሆን ነው ከኦዲንስ ከተከታታይ አትወጣም። ተረዳኝ። እኔ ወዳጅ ያስቀይማል ወይ ደግሞ እንደዚህ አይደለም። እኔ ሀይቄ የጠበኩት በእንደዚህ አይነት መንገድ አይደለም። አላየሁም እያየሁም አይደለም፣ ግን ከሰው አፍ ደግሞ ነው የምሰማው። አንዳንዱ በጣም ወዶት ሳለ፣ አንዳንዱ ደግሞ ትንሽ እየተናገረ ያለ ማለት አዎ። መናገር ለኔ አዲስ አይደለም እኮ። እኔ አሁን ለነሱ አይደለም የምናገረው፣ ለኔ የሚከታተለኝ ሰው ለነሱ ነው አሁን እያወራ ያለሁት። መናገርም ያለብኝ ለነሱ ነው እንጂ እኔን ከዚህ በፊት አሁንም አለ ብዙ። ግን የራስህ ሰው ደግሞ እንዲህ ብሎ ሲሆን እሱም ማስረዳት ስላለብን ተረዳኝ። አዎ በጣም በደንብ እኛም ተመልካቾችም እየተረዳን ነው። በእንደዚህ አይነት መንገድ ነው የሰራሁት። ትክክል። እንግዲህ ለወዳጆችህ፣ ለሚወዱ፣ አንተን ለሚያከብሩ ሁሉ እኔ ለእናንተ አስቤ መልካም ነበር ያሰብኩትኝ። ነገር ግን ያጠፋው ከሆነ አፉ በሉኝ ነው ዋናው ነጥብ። አዎ አዎ እንደዛ ነው። በትክክል። በእርግጥ ማሚዬ ወዳጆች ብቻ ሳይሆን ይሄን ነገር እንትን እያሉት ያሉት መሰረቱን የሚያስነሱት ወዳጆች ብቻ ሳይሆን አንዳንድ መንዙማና ነሽዳን ለመቃወም የነቢዩን ፍቅር የሚያወሱ ነገራቶችን ለማጣጣል የሚጥሩ ሰዎች አሉና በተለይ እነሱ ናቸው ያራገቡትና ለነሱ ጆሮ ሳንሰጥ የሚወዱንን ግን ካጠፋን አፉ ብሏል ማለት ነው ማሜ። እኔ እንደዛ ነው ሀሳቤ። የራሴን ሰው ነው ኦዲየንስ ነው የጠየቁት። እኔ ኦዲየንስ የሚከታተልህ ሰው አንተን የሚያይ ስራህን ስትሰራ ገብቶ ኮሜንት የሚሰጥልህ አበርታ የሚልህ አለ። እነሱ ተሰምቷቸው ከሆነ እኔ ያስብኩበት አላማ በጣም በቀለለ መንገድ ነው። እንደዚህ አላሰብኩትም። ምክንያቱም አይ ላቭ ዩ የምትለው ቋንቋ ትማራለህ እኮ ገና ኬጂ ዋን ምናምን እያለ የምትይዛት ነገር ናት፣ ቀላል ናት። እኔ ያሰብኳት የነበረው ግን ደግሞ ወዳጅህን የሚሰማ እና የሚነካ አይነት ነገር ሆኖ ወዳጅ ከታየው አፎን። እኔ በእንደዚ አይነት መንገድ አላሰብኩም። ይወዱታል፣ የበለጠ ትወዱታላችሁ። አዲስ ስራ ሁሌ በአዲስ ስራ ነው የምናውቀህ በሚለው መንገድ ነው እኔ ይቀበሉኛል ብዬ ያሰብኩት የነበረው። ሌላው ደግሞ
ሌላው አካል እኔ አልሰማም፣ ሚዲያ አልከታተልም እኮ አላይ። ሌላው አካል ለሚያወራው ምናምን እንደዚህ የለሁበት ምን አልከታተልም ብዙ አላይም። እና ወዳጅ ግን ሲሆን ያንተ ወዳጅ ሲሆን እኔ ጋር ነው መጀመሪያ መምጣት ያለበት። ገብቷል? እኔ የሚጠይቀኝና እኔን ጠይቆኝ እኔ እና እሱ ሳንግባባ ሲቀር ነው ወደ ሌላ አካል ወደ ሌላ ቦታ የምትሄደው አይደለ እንዴ? ትክክል። ይሄ የሙስሊም እንትን እኮ ነው፣ የሙስሊም ሲፋ ነው። መማማር ነው አይደለ? መማማር አለብን እኮ አይደለ? ሚዲያ ላይ ወጥቶ ከማውራቱ በፊት እኔን የሚያገኝ ሰው አይ ላቭ ዩ ያልኩበት ምክንያት ምንድን ነው ብሎ መጠየቅ፣ እኔ ደግሞ ያልኩበት መንገድ አለ እሱን መመለስ። አጥፍቼ ከሆነ አጥፍቻለሁ፣ አጥፍተህ ደግሞ ከሆነ እንደዚህ ነው። መማማር ነው እንጂ ሄዶ ወላሁ አለም ብቻ። እኛ መንፉማውን ሰምተነዋል፣ በጣም ወደነው ነው ያለ ነው መንፉማውን። እና ሌሎችም እንደዛው የአንተ አድናቂዎችም መንፉማውን ወደውታል። ነገር ግን አንዳንድ ሰዎች እልፍ ያሉ ሰዎች ምን ያሉ አሉ፣ ከመንፉማው መሀል ላይ በእጅ ምልክት የምታሳየው ነገር አለ እና እሱን ወደ ሌላ ነገር ወደማይገባ ነገር ወስደው የተረጎሙት አሉ። በሱ ላይስ ምን ትለናለህ አንተ? አንተ ለበጎ ነገር እንደሰራኸው ነግረህናል፣ እኛም እናውቃለን። ነገር ግን ለተመልካችና ለሌሎቹ ለማሳወቅ መርሃባ እችን ያልኩባት አባባል ባሮ ወደ ባሮ መውሊድ ሀድር አለ ወደዛ የእነሱ አክሰንት ናት። እና ደግሞ ሚኒሞ ወደ እነሱ ነው የእነሱ ነው ስራው፣ ከእነሱ ነው የወሰድኩት እነቅድ ያደረኩት ከእነሱ ነው። እኔ ዜማውን ቀይሬን የሰራሁባቸው አባባላቸውን ግን አክሰንታቸውን የእነሱ ነው ከእነሱ ነው የወሰድኩት። በሌላ መንገድ አይደለም። በትክክል እናመሰግናለን ማሚ ለመሰጠህ። ይሄ በጣም ቀላል ነገር ነው። አንዳንዶች ደግሞ ቪዲዮን እጅግ በጣም ዙም አድርገው ቀለበትህ ላይ ያለችዋን ቀለበትህ ላይ ያለችዋን ምልክት ለማሳየት እና ለማጠልሸት ይሞክራሉ። እና እውነት ይሄ ነገር ቀለበትህ ላይ ያለ እንዴ ማሚ? ምንድን ነው አለ በደንብ አቅርቦ ሲያሳዩ የመስቀል ምልክት አለው እና ማብራራት ስላለብን ነው። እውነት የመስቀል ምልክት ያለው ቀለበት አድርገሃል? ይኸው ላሳያቸዋ። ቀረብ አድርግልኝ። በእርግጥ አንተ ከነገርከን ይበቃል። ቀለበቱ ላይ መስቀል አለ? የለም የለም። እኔ እያወደስኩ ያለሁት እኮ ነብዩን ነው። የዚህን ያህል አመለካከት የዚህን ያህል ማሰብ ተገቢ አይደለም። የለም ማለቴ ነገ ትወቀስበታለህ። ገብቷል? አሁን የምትናገራት የምታወራት ቃላት ሌላ ነገር ያለብህ ነው የሚመስለው። እስከ ዛሬ እኔ ስሰራ የመጣሁት የመጀመሪያ አይደለም። ሶስት አመት አራት አመት ለምሳሌ ወደ ሚዲያ መጥቻለሁ። ማህበረሰቡ ያገኛል፣ ይቀበለኛል አይቀበለኝም የሚለውንም ማሰብ አለብህ። አሁን ደግሞ ያለሁበት ቦታ አለ አይደለም? አሁን ያለሁበት ቦታ አዎ፣ መቅቡል የሆነ ቦታ ስለሆነ ወላሂ አለም እኛ በጣም ተረድተናል። በዚህ አግባብ ተመልካቾቻችንም በጣም እንደሚረዱ በጣም እርግጠኛ ነን። ያለህበት ምርጥ ሀገር የነቢዩ ሀገር ነው ሶለላሁ ዐለይሂ ወሰለም። በሰላም እንድትመለስ እንመኝልሃለን፣ በመውሊድ ቀን እናገኘሃለን። አንተን ግን ካገኘን አይቀር አንድ ሳታንጎራጉርልን መለያየቱ ትንሽ ይከብዳልና ጣል አድርግልን እስኪ እባክህ። مرحبا صابون مدينة وسدون مدينة سيدنا سموها اللي ترين قديها إن شاء الله. يا دراوي باسي
سلوان بسعد بتلوس كلاوغا وينفوت خاب كفكر كتما كنافوت مند كنافوت بابو رزل كل مسافة دنگر گر سیلم لب سیدنا بر عیتا چوات رفونین و نابلا گر عگزون گی توچه عرگلن گر بگر جمرون یالاف کو تیجلو اکبر أني ما يسلتشي بنقابة أبا تعطين والي وينقوت ويبا زلك كالوه نبي كالو ما مرحبا سيدنا فتنة درسال ننا نجابا سيدنا በጣም ያምራል አመሰግናለሁኝ በጣም እናመሰግናለን ባስቾካይ እንግዲህ በጣም ያው አንገብጋቢ ስለሆነ እስክትመጣ አልታገስንህም በመውሊድ እናገኛለን ባረከላሁ ፊኩም ስለሰጣህ ማብራሪያ በጣም እናመሰግናለን መምዬ مرحبا جزاكم الله خيرا اني مسላገኘሁ በጣም ደስ ብሎኛል አላህ ያቆየልኝ አላህ ያክብርልኝ አስነዎች አሜን አሜን በሰላም ተመለስ እሺ ሰላም አለይኩም وعليكم السلام ورحمه الله وبركاته ودني تكبراتو تملكاشاتشن كمحمد مسما غا انغدي اندي هاله قويت ادرغنال مامي طرو مبراني ستتن افويتام نو ماهبراوي ميديا لا لاو غداي افويتا نو قدم انغدي بسلكم اند سما نو ماهبراوي ميديا لا سينافس ينبرو وري الله اسو የቀነሰ ይቢሆን እርግጠኞች ነን ከማመድ ጋር ከማሜ ጋር እንግዲህ የመውሊድ ቀንም ቀጠሮ ይዘናል ኢንሻአላ በዛን ጊዜ ደግሞ በአካል በሰፊው እንነጋገራለን በሰላም ይመጣ አላህ ያድርገው ሚስኩሱን አይቀጥልሃል አብራችሁ ቆዩ